ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ወንዶች በአልጋ ጨዋታ ላይ ቶሎ የሚደክማችሁ ከሆነ ወይም ደግሞ የስንፈተ ወሲብ ችግር ካለባችሁ ወይም ደግሞ ወሲብ በምታደርጉበት ሰዓት ቶሎ የምጨርሱ ከሆነ ወይም ደግሞ የብልት ቶሎ መብረድ ካለባችሁ፣ ባጭሩ ብዙ ወንዶች ጥቂት ሁላችሁም ባትሆኑ ጥቂቶች ወንዶች ሴቶችን ለማስደሰት እያሉ ቫያግራ የሚጠቀሙ ወንዶች አሉ። እኔ ደግሞ ዛሬ ላሳያችሁ የምፈልገው በቤት ውስጥ እንዴት አድርገን ነው ቫያግራ ማዘጋጀት የምንችለው የሚለውን ነው። ምክንያቱም በቤት ውስጥ የሚዘጋጅ ቫያግራ ምንም አይነት ጎንዮሽ ጉዳት የለውም። ምክንያቱም የተፈጥሮ ነገር ስለሆነ፣ ምግብ ስለሆነ፣ ሁላችንም በየቤታችን የምናገኘው ነገር ስለሆነ ምንም ጉዳት የለውም። ነገር ግን በዚህ አጋጣሚ ለወንዶች መናገር የሚፈልገው አንድ ነገር አለ። በእርግጥ ሴት ልጅ ለማስደሰት በሴት ልጅ ጀግና ለመባልና ከሴት ልጅ አንሶ ላለመታየት ያልጋ ጨዋታ ላይ የምታደርጉት ነገር ነው ቫያግራን የምትጠቀሙት። ፈልጋችሁ ሳይሆን ለሴት ልጅ ደስታን ለመስጠት በወሲብ ሰዓት ብዙ ሰዓት ለመቆየት ያላችሁ ጥረትና ሴት ልጅ ለማስደሰት የምታደርጉት ነገር ነው። ነገር ግን ቫያግራን በምትጠቀሙበት ሰዓት ቫያግራ በጣም ብዙ ጎንዮሽ ጉዳቶች አሉት። በጣም ብዙ እናንተ የምታስቡት ቫያግራን ተጠቅማችሁ ብዙ ሰዓት ሴት ልጅ ወሲብ ስላደረጋችሁ ጀግንነት ሊሰማችሁ ይችል ይሆናል። ይሄ ግን ስህተት ነው። ምክንያቱም አንደኛ ቫያግራ ውስጣችሁን ካስለመዳችሁት፣ ቫያግራ ካልተጠቀማችሁ በስተቀር እውነቴን ነው የምላችሁ፣ በጣም ልፍስፍስ ነው የምትሉት፣ ወንድነታችሁ ነው የሚያስጠላችሁ። ምክንያቱም ራሳችሁን በቫያግራ ስላሳመናችሁት ማለት ነው። ሁለተኛ ቫያግራ የምትጠቀሙ ከሆነ በጣም ይሄን ብዬ አሁን ልነግራችሁ አልችልም፣ በጣም ደቂቃም ከሚበዛባችሁ፣ ቫያግራ በጣም የጎንዮሽ ጉዳቶች አሉት። በእውነት ነው የምላችሁ። ቫያግራ ሲሸጡላችሁ ይሄ ከተፈጥሮ ነገር ነው የተሰራው፣ ኦርጋኒክ ነው ሊሏችሁ ይችላሉ። ውሸት። ማንኛውም መድኃኒት ሲሰራ የሚጨመርበት ኬሚካል ነገር አለ። በዚህ ዘመን ለምንድን ነው ኩላሊት በሽታ የበዛው? ማሰብ መቻል አለባችሁ። ስለዚህ ቫያግራን ስትጠቀሙ ብልታችሁን ሊያጠነክርላችሁ፣ ወሲብ ላይ ብዙ ሰዓት ልትቆዩ ትችላላችሁ። ነገር ግን ሌላውን ፓርታችሁን ደግሞ እየጎዳችሁት ነው። ያም ብቻ ሳይሆን የወሲብ ፍላጎታችሁ ለወደፊቱ ገባችሁ? ቫያግራ ካላገኛችሁ ወሲብ ላታረጉሉ ትችላላችሁ። ዛሬ ቫያግራ ተጠቅመህ አርጋሃት ወሲብ፣ ነገ ቫያግራ ብታጣ አብረሃት ብትተኛ ለዛች ሴት አይስዌር ነው የምልህ ሌላ ወንድ ነው የምትሆነው። ምክንያቱም ቫያግራ ስትጠቀም ኢነርጂ አለህ፣ ኃይል አለህ፣ ብዙ ሰዓት የመቆየት ብቃት አለ። ቫያግራ ደግሞ ካልተጠቀምክ ቫያግራ ተጠቅመህ የምታረገውን አንዷን ደቂቃ ያህል ማድረግ አትችልም። ገባህ የምልህ? ስለዚህ ወንዶች እባካችሁ ቫያግራ አትጠቀሙ። ቫያግራ በጣም በጣም ብዙ ጎንዮሽ ጉዳቶች አሉት። ብልታችሁን ስላቆመላችሁና አልጋ ጨዋታ ላይ ብዙ ሰዓት ስላቆያችሁ ብቻ አትጠቀሙ። በጣም ብዙ ነገር ሉዝ እያደረጋችሁ ነው በውስጣችሁ ላይ። በጣም ብዙ የጎንዮሽ ጉዳት አለው። ስለዚህ አልጋ ላይ በወሲብ በምታደርጉ ሰዓት ቶሎ እየጨረሳችሁ የምትቸገሩ ወንዶች ካላችሁ፣ በወሲብ ሰዓት ላይ የብልት መልፈሰስ ችግር ካለባችሁ በቤታችሁ ውስጥ በሚገኝ ነገር ቫያግራን መጠቀም ትችላላችሁ። ምሳሌ ነው ማሳያችሁ። እኔ ጋ አሁን እዚህ ጋር ሙዝ አለ። ሙዝ በማንኛውም ቤት የሚገኝ ኪስን የማይጎዳ በጣም ቀላል ነገር ነው ሙዝ። እዚህ ጋር ምን አለ? ማር አለ። ማር ደግሞ የምትጠቀሙ ውጭ ሀገር የምትኖሩ ልትኖሩ ትችላላችሁ፣ ኢትዮጵያም የምትኖሩ ልትኖሩ ትችላላችሁ። በአሁኑ ሰዓት ማር ላይ ብዙ ነገር እየተደባለቀ ስለሚሸጥ ለውጡን ማግኘት ከፈለጋችሁ፣ ትክክለኛ ቫያግራ መጠቀም ከፈለጋችሁ ኦርጋኒኩን ማር መጠቀም መቻል አለባችሁ። ንጹህ ፒውር ማር። አሁንም እደግመዋለሁ፣ ትክክለኛ ቫያግራ መጠቀምና ባልጋ ጨዋታ ላይ በእውነት ነው የምላችሁ ይሄ ነገር ኤክስትራ ኢነርጂ ይሰጣል። 100% ተማምኝበት ነው የምናገረው። ምክንያቱም የምሰራባት ሴትዮ በጣም በእድሜያቸው ትልቅ ናቸው። ይሄን ነው
የምትሰጠው። በጣም ብዙ አይነት ነገር ትሰጠዋለች። ይሄን ትሰጠዋለች። እውነቴን ነው የሚላችሁ፣ ሲያንቋቋት ነው የሚያድረው፣ ሲያስጮኋት ነው የሚያድረው። እና ይሄ ነገር ልክ ከቫያግራ ምንም የሚተናነስ ነገር አይደለም። በቤት ውስጥ የሚዘጋጅ ኪስን የማይጎዳ ቫያግራ ነው። ነገር ግን አሁንም የምናገረው የምትጠቀሙት ማር ፒውር እና ኦርጋኒክ የሆነ መሆን አለበት። ምክንያቱም ማሮች ላይ አሁን ብዙ ነገር እየተቀላቀሉ ስለሚሸጡ ትክክለኛ ማር ካልሆነ ትክክለኛ ቫያግራ ብትበሉትም ብትጠቀሙትም ምንም ለውጥ አታገኙበትም ማለት ነው። ስለዚህ የሚያስፈልገው አንድ ይሄ አንዱ ሙዝ፣ ከዛ ፒውር ኦርጋኒክ የሆነ ማር ያስፈልጋል። ወደ አሰራሩ ይሄው ጓደኞቼ፣ አሁን ይሄን እንደዚህ አድርጌ ከተፍኩት፣ አንዱን ሙዝ አንዱን ሀባ ሙዝ ማለት ነው፣ አንዱን ሀባ ሙዝ ከተፍኩት። እዚህ ጋር ፒውር የሆነ ማር አለኝ። ይሄው ፒውር የሆነ ኦርጋኒክ የተፈጥሮ ትክክለኛ ማር ነው ይሄ። ከዛ ምን አደርጋለሁ? የከተፍኩት ሙዝ ላይ እንደዚህ አድርጌ እቀላቅለዋለሁ ማለት ነው። አያችሁት? ኦ ማይ ጉድነስ! አያችሁት? ማርም ታውቃላችሁ ኃይል ይሰጣል። ሙዝ ደግሞ በጣም በጣም ለወሲብ ኤክስትራ ፓወር ብቻ ሳይሆን ለወንድ ልጅ ለዘር ፈሳሽ ራሱ በጣም አሪፍ ነው። ዘር ፈሳሽን ናቹራል እና ተፈጥሮ የማድረግ ብቃት አለ። ይሄው ይሄ ከሆነ በኋላ ማቀላቀል ነው። አመጋገብ የምትመገቡት ካልጋ ከመውጣታችሁ ከአንድ ሰዓት በፊትና ጧት ጧት ምንጊዜም በባህው በጧት ጧት ማታ ከመተኛታችሁ ከአንድ ሰዓት በፊትና ጧት ጧት ደግሞ በባዶ ሆዳችሁ ይሄን ብትጠቀሙ ትክክለኛና ትክክለኛ ቫያግራ 100% ነው የምነግራችሁ የምትጠቀሙት። ይሄ በቃ እኔ ቃላት ያጥረኛል። ብቻ ትክክለኛ ቫያግራ ነው በሉት። አሁን ልቅመስላችሁ። እንዲሳበት ነው። በጣም ነው የሚጣፍጠው። ሴትዮዬ ለባሏ የማትሰራለት የለም። እኔ ደግሞ አፌ አያርፍም፣ እጠይቃለሁ። ትናንትና ይሄን ስሪ ብላኝ ሰርቼ ክፍላቸው አስቀመጥኩላቸው። ምንድን ነው ብዬ ስጠይቃት እንደዛ ለካ ስትጮ ያደረችው ይሄን አብልቷት ነው፣ ይሄን በልታ ነው። እኔ መች ገባኝ፣ ይሄን አብልታው ነው። እና ይሄውላችሁ፣ እና ይሄ ትክክለኛ ቫያግራ በቤት ውስጥ የሚሰራ ቫያግራ ነው። ይሄው አንዱ ሙዝ፣ ይሄው ሁለት ነበር ያያችሁት። ይሄው አንዱ ሙዝ፣ አንዱ ሙዝ በፈለጋችሁት አይነት በሚመቻችሁ አይነት ቅርጽ ከትፋችሁ ኦርጋኒኩን ማል አድርጋችሁ ከዛ መብላት ነው። በእውነት ትናንት ሴትዮ የስሪ ስትለኝ ምንድን ነው ብዬ ከዛ ጧት ጠየኳት። ለምንድን ነው ስላት፣ እንዲህ እኮ እንደዚህ ጥሩ ነው ስትለኝ፣ ኧረ እኔም ለባሌ ምናምን አልኳት በሲስተም እና ንገሪኝ ስላት ነገረች። እና ይሄ ለወንድ ልጅ ኤክስትራ ፓወር ይሰጣል። በወሲብ እኔ አልችልም ብላችሁ ቶሎ ጨርሳለሁ ብላችሁ ለምትሸማቀቁ ወንዶች ይሄ ትክክለኛ ቫያግራ ነው። ኤክስትራ ፓወር ይሰጣችኋል። ሁለተኛ ደግሞ ሙዝ ለወንድ ልጅ ለዘር ፈሳሹ የተስተካከለና ምርጥ የዘር ፈሳሽ ይሰጣችኋል ማለት ነው። አንዳንዶች የዘር ፈሳሻችሁ ትንሽ የሆነ የዘር ፈሳሽ ያላችሁ ትክክለኛ የዘር ፈሳሽ እንዲኖራችሁ ይጠቅማችኋል ማለት ነው። ይሄ በጣም አሪፍ ነው። በየሁላችሁም ቤት የሚገኝ ነገር ነው። ስሩት፣ ተጠቀሙት ወንዶች። 100% ለውጥ እንደምታዩበት እርግጠኛ ነኝ። የምትጠቀሙት ማታ ከመተኛታችሁ በፊት ጧት በባዶ ሆዳችሁ ተጠቀሙ። ለውጡን 100% እንደምታገኙበት እርግጠኛ ነኝ። 100% ደግሞ ያልኩበት ነገር የተጠቀሙት ያየሁት ስለሆነ ነው። ገባችሁ? ይሄንን እየበላ ነው እያበላችሁ ነው ኦማይ ጋድ እያለ ስትጮህ የሚያሳድራት ማለት ነው። እና ወንዶች ተጠቀሙት እና ፕሊስ ቫያግራ ትጠቀሙ። አንደኛ ጎንዮሽ ጉዳት ያመጣል። ሁለተኛ ዋጋውም እንደዚህ እንደ ቤቱ አይሆንም። በጣም ኪስን ይጎዳል። በዚህ ኑሮ ውድነት እኔ በጣም የሚገርመኝ ኑሮ ቢወደድም ጦርነት ቢሆንም ያልጋ ጨዋታን ሰው ኑሮ ተወደደ ጦርነት ብለው ተብሎ አያቆሙም። የተፈጥሮ ነገር በጣም ስለሚገርመኝ ነው። እና ይሄ የተፈጥሮ ጉዳይ ስለሆነ ፕሊስ ከ18 ዓመት በታች ሆናችሁ ይሄን ባትመገቡ እመክራለሁ። ባለትዳር የሆናችሁና ፍቅረኛሞች የሆናችሁ ይሄን ነገር ብትጠቀሙ 100% ለውጥ እንደምታዩበት ነው የምነግራችሁ። ስለተከታተላችሁ አመሰግናለሁ። ከተመቻችሁ ሸር አድርጉላቸው እና በተለይ ባለትዳር የሆናችሁ ሴቶች
ለባሎቻችሁ ባሎቻችሁ ላይ ድክመት የምታዩ ከሆነ ይሄንን ብትመግቧቸው 100% ለውጡን እንደምታዩበትና ደስተኛም እንደምትሆኑ ሴቶች ልነግራችሁ በዚህ አጋጣሚ ወዳለሁኝ። ቴንክ ዩ ሶ ማች ባይ።